ሰዎች ታዋቂ ግለሰቦች ከዚህ በፊት ሰውን አልቃሻ ያያሉ ሲሳደው የነበሩ ጆይን አርገዋል። ቴንክ ዩ እንኳን ጆይን አረጉ። አሁን ጆይን ማድረጋቸው በጣም ጥሩ ነው ያስመሰግናል። ግን ቀደም ብለው ሰምተዋላ ባይሰሙሽ ቀደም ብለን ጥቂት ሰዎች ስንናገር ጆይን አርገውን ቢሆን ኖሮ የዛሬው እንቅስቃሴ ያኔ ተደርጎ ቢሆን ኖሮ የሰው ነገር የሰባዊ መብት ጉዳይ የቁጥር ጉዳይ ባይደረግ ኖሮ እነዚህ ሰዎች ህይወት ማትረፍ እንችል ነበር። በንጹሃን ላይ የሚፈጸመውን የዘር ማጥፋት ጭፍጨፋ ለመቃወም የግድ የሟቾች ቁጥር በከፍተኛ መጠን እስኪጨምር መጠበቅ ተገቢ አይደለም ብላለች መስከረም አበራ። መስከረም ከሰሞነኛው የወለጋ ጭፍጨፋ በኋላ የተለያዩ አካላት በተሻለ መልኩ ተቃውሟቸውን በማሰማታቸው ያመሰገነች ሲሆን፣ ነገር ግን ይህ ተቃውሞ ከዚህ በፊት ለተገደሉትም ተሰምቶ ቢሆን ኖሮ ቢያንስ የተገደዮችን ቁጥር መቀነስ ይቻል እንደነበር አስረድታለች። የመስከረም አበራን ትንታኔ በዜናችን በዝርዝር እንመለከታለን። በወለጋው ጭፍጨፋ ከተሰሙ እጅግ ልብ የሚሰብሩ አሳዛኝ ክስተቶች መካከል አንዱ 22 ልጅና የልጅ ልጃቸው የተገደሉባቸው አንድ ግለሰብ ታሪክ ነው። እኚህ አዛውንት አባት አራስ ልጃቸውና የልጅ ልጃቸውን ጨምሮ 22 ቤተሰባቸውን በጭፍጨፋው አጥተዋል። ግለሰቡ 22ቱን ቤተሰባቸውን ጨምሮ በአጠቃላይ 60 ሰዎችን የቀበሩትም ማንም ሳይረዳቸው ብቻቸውን ነው። እኚህ አባት ስለ አሰቃቂው ጭፍጨፋና አሁን ላይ በእጃቸው ስላሉት ወላጅ አልባ በርካታ ሕፃናት የተናገሩትን አሳዛኝ ሁኔታ የምናስቃኛችሁ ይሆናል። ግብጽ ለኢትዮጵያ በቆፈረችው ጉድጓድ ራሷ ገባችበት እየተባለ ነው። በሱዳንና በኢትዮጵያ መካከል ያለውን ውዝግብ የምታካርረው ግብጽ አሁን ላይ ከሱዳን በኩል ሌላ መዘዝ እንደተከተላት ተነግሯል። ለመሆኑ ግብጽ ለኢትዮጵያ በቆፈረችው ጉድጓድ ራሷ የገባችበት ሁኔታ ምን ይመስላል? ምላሹን በዝርዝር እንነግራችኋለን። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ቀደም ሲል በአርዕስተ ዜና ያስደመጥናችሁን ርዕሰ ጉዳዮች ጨምሮ በጋዜጠኛ ተመስገን ደሳለኝ ላይ ክስ መመስረቱ እና በአፋር 15 ነዳጅ የጫኑ ቦቴዎች በቁጥጥር ስር መዋላቸው እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች አካተናል። እናንተም እስከ መጨረሻ አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ የደውል ምልክቷንም እንድትጫኑ በአክብሮት ጋበዝን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። በወለጋ የተፈጸመውን የንጹሃን ጥቃት የሚያጣራ ኮሚቴ በኦሮሚያ እስልምና ጉዳዮች ምክር ቤት አስተባባሪነት ተቋቋመ ተባለም። 13 አባላትን የያዘው ኮሚቴው በርካታ የእስልምና ሃይማኖት ሊቃውንትና ታዋቂ ሰዎችን ያቀፈ ስለመሆኑ ተነግሯል። በዚህ ኮሚቴ ውስጥ የእስልምና ሃይማኖት መምህር የሆኑት ኡስታዝ አቡበከር አህመድ፣ የህዝብ ተወካዮች ምክር ቤት አባሉ ኡስታዝ ካሚል ሸምሱ፣ ሼህ መከተ ሙሄና ሌሎችም ተካተዋል ተብሏል። የኮሚቴው መመስረት በይፋ በተደረገበት ጋዜጣዊ መግለጫ ባለፉት ጊዜያት በኢትዮጵያ የተለያዩ አካባቢዎች ንጹሃን ላይ ጥቃት እንደተሰነዘረ ተገልጿል። እነዚህ ጥቃቶች በተለይ የወሎ ሙስሊሞችን ኢላማ አድርገዋልም የተባለው ከሰሞኑ በምዕራብ ወለጋ የተፈጸሙ የንጹሃን ጥቃትም በተመሳሳይ ሃይማኖትን መሰረት ያደረገ እንደሆነ የተገለጸ ሲሆን በጥቃቱ በመቶዎች መገደላቸውን እንዲሁም ደብዛቸው የጠፉ ሰዎች ስለመኖራቸውም ኮሚቴው አመላክቷል። ኮሚቴው በኦሮሚያ መጅሊስ አነሳሽነት ተቋቁሞ በሀገር አቀፍ ደረጃ ይሰራል ተብሏል። በቀጣይ በጥቃቱ ለተጎዱ ሕክምናና ድጋፍ የማድረግ ችግሩ መርምሮ ለሞቱት ፍትህ የመጠየቅና ክስተቱ ወደፊት እንዳይደግም የመስራት ዓላማንም አንግቧል የተባለው። በመሆኑም ሁሉም ከጎናችን ይቁም ሲል ኮሚቴው ጥሪ አቅርቧል። ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በተፈጸመው የንጹሐን ጥቃት በሺዎች መገደላቸው አይዘነጋም። ከሟቾቹ መካከል አብዛኞቹ ሴቶችና ሕፃናት ናቸው። ሰኔ 11 በምዕራብ ወለጋ ጊምቢ ወረዳ በተፈጸመው ጥቃት ከተገደሉት ንጹሐን ሕፃናት በተጨማሪ ወላጆቻቸውን ተነጥቀው ወላጅ አልባ የሆኑ በርካታ ህጻናት ስለመኖራቸው የአካባቢው ነዋሪዎች ገልጸዋል። 40 ወላጅ አልባ ህጻናት መስጂድ ውስጥ ይገኛሉ ተብሏል። በቶሌ ቀበሌ ቢላል መስጂድ ውስጥ የሚያገለግሉ ስማቸውን መግለጽ ያልፈለጉ ኢማም ለቮይስ ኦፍ አሜሪካ በሰጡት ቃል ወላጅ አልባ ሆነው የተቀመጡት ከሁለት እስከ አምስት ዓመት ያሉት ናቸው። ቁጥራቸውም እስከ 40 ይደርሳሉ ብለዋል። ምንም የሚበላ ነገር የለም ያሉት ኢማሙ በራሳቸው አልሚ ምግብ ለመስጠት መጣራቸውን፣ በኋላም ቀይ መስቀል መጥቶ ትንሽ ነገር መስጠቱን፣ ነገር ግን ሊዳረስ አለመቻሉን አስረድተዋል። አንድ ስሙ እንዲገለጽ ያልፈለገ ሌላ የአካባቢ ነዋሪ ሁለቱንም ወላጆቻቸውን በሞት ያጡና ወላጆቻቸው የት እንዳሉ የማይታወቅ ተበትነው ያሉ ህጻናት ቁጥር በመቶዎች የሚቆጠር መሆኑን ገልጸዋል። ለሰብአዊ ድጋፍ የሚያደርጉ ድርጅቶችም ጥሪ አቅርበዋል። አምስት ልጆች እናትም አባትም የሌላቸውን አውቃለሁ። የጁማ ቀን ተወልዳ ቅዳሜ እናቷ የተገደለችባት ህፃንም አለች ብለዋል። ወላጆቻቸውን ካጡት በተጨማሪ አካለ ጎዶሎ የሆኑ መኖራቸውን የገለጹት ነዋሪው በቂ ድጋፍ እየተደረገ እንዳልሆነና ጎረቤቶቻቸው የተቻላቸውን ያህል እያደረጉላቸው እንደሆነ ገልጸዋል።
የህክምናም ችግር አለ 100 በመቶ የሚንከባከባቸው ሰው የለም ሲሉም ማክለዋል። ከ11 ቀን ጨቅላ እስከ 12 ዓመት እድሜ ያላቸው ህፃናት ሰብሳቢ ማጣታቸውን የገለጹት ይሁንዋሪ አንዳንዶቹ ለከፋ የሰነርቦና ችግር መጋለጣቸውን ጠቁመዋል። ብሬል ዲሽካ ሲተኩስባቸው የቆዩት ህፃናት አንዳንዶቹ በድንጋጤ ምክንያት መታመማቸውን የማይናገሩ ህፃናት መኖራቸውንና አንዳንዶቹም ብቻቸውን የሚያወሩ መኖራቸውን ነው ለአሜሪካ ድምጽ የተናገሩት። የአዲስ አበባ ከተማ አስተዳደር ካቢኔ ለ2015 በጀት ዓመት ከ100 ቢሊዮን ብር በላይ እቅድ ለምክር ቤቱ እንዲቀርብ ውሳኔ ያሳለፈ። የአዲስ አበባ ከተማ አስተዳደር ካቢኔ ለ2015 በጀት ዓመት የ100.05 ቢሊዮን ብር የበጀት እቅዱ እንዲጸድቅ ለከተማው ምክር ቤት እንዲቀርብ ውሳኔ ያሳልፏል። ካቢኔው በዛሬው ዕለት ባካሄደው የአንደኛ ዓመት 11ኛ መደበኛ ስብሰባው በአጠቃላይ በከተማ አስተዳደሩ ከ2015 እስከ 2017 ዓመታትን ባካተተው የወጪ ማዕቀፍ እቅዱ ላይ ተወያይቷል። ለ2015 በጀት ዓመት በከተማው ፋይናንስና ኢኮኖሚ ልማት ቢሮ ተዘጋጅቶ የቀረበውን የ100.05 ቢሊዮን ብር በጀትን ተቀብሎ በከተማ አስተዳደሩ ምክር ቤት እንዲጸድቅ ውሳኔ ማሳለፉም ነው የተገለጸው። ከተወሰነው በጀት ውስጥ 29.79 ቢሊዮን ብር ለክፍለ ከተሞች በድጎማ መልክ የሚሰጥ ሲሆን ቀሪው 7.26 ቢሊዮን ብር ደግሞ በከተማው በማዕከል ደረጃ ለአስፈጻሚ አካላት የተበጀተ ነው ተብሏል። ከተበጀተው 7.26 ቢሊዮን ብር ውስጥ 54.87 በመቶ የካፒታል በጀት ሲሆን 42.29 በመቶ ደግሞ ለመደበኛ ወጪ የሚውል ነው ብሏል ካቢኔው። ቀሪው 3.87 በመቶ በመጠባበቂያነት የተያዘ በጀት መሆኑ በበጀት እቅዱ ላይ ተመላክቷል። በጀቱ በከተማ አስተዳደሩ የተቀመጡ ግቦችን ውጤታማ ለማድረግ የመንግስት ሀብት ቅድሚያ ትኩረት ለተሰጣቸው ዘርፎች መሰረተ ልማት፣ ለፈጠራና ለኢንዱስትሪ ዘርፍ ቅድሚያ በመስጠት በመደልደል ሀብቱን በቁጠባና ውጤታማ በሆነ መልኩ ለመጠቀም ታስቦ የተዘጋጀ ነው ይላል ከተማ አስተዳደሩን ጠቅሶ ኢቢሲ እንደዘገበው። በአፋር 15 ነዳጅ የጫኑ ቦቴዎች በቁጥጥር ስር ዋሉ ተባለ። በአፋር ሰርዶ ኬላ 15 ነዳጅ የጫኑ ቦቴዎች በቁጥጥር ስር መዋላቸው ተዘግቧል። የአፋር ህዝብ ከጋላፊ እስከ ሰርዶ በየመንገዱ ዳር ተደብቀው በየጫካው ገብተው የቆዩትን 15 ነዳጅ የጫኑ ቦቴዎችን በቁጥጥር ስር አውሏል ሲል የአፋር ፖሊስ ገልጿል። እንደዚህ አይነት ስግብግብ ባለሀብቶችን መንግስት አስተማሪ እርምጃ ሊወስድባቸው ይገባል የተባለ ሲሆን ሰሞኑን ያጋጠመው የትራንስፖርት ችግር መነሻውም አንዱ ምክንያት ይህ እንደሆነ ነው የተነገረው። በጋዜጠኛ ተመስገን ደሳለኝ ላይ ክስ ተመሰረተ። የሳምንታዊ ፍትህ መጽሔት ማኔጂንግ ዳይሬክተር በሆነው ጋዜጠኛ ተመስገን ደሳለኝ ላይ በፌዴራል ከፍተኛ ፍርድ ቤት ዛሬ ማክሰኞ ሰኔ 21 መደበኛ ክስ እንደተመሰረተ ተነግሯል። አቃቢ ህግ በተመስገን ላይ የክስ መዝገብ የከፈተው በከፍተኛው ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ጉዳዮች ወንጀል ችሎት መሆኑን ከጋዜጠኛው ጠበቃ ሄኖክ አክሊሉ ሰማሁኝ ብሏል ኢትዮጵያ ኢንሳይደር በዘገባው። ከግንቦት 18 ጀምሮ የአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት በሚገኝበት ሶስተኛ ፖሊስ ጣቢያ ታስሮ የሚገኘው ጋዜጠኛ ተመስገን ዛሬ ወደ ከፍተኛው ፍርድ ቤት ቢወሰድም ዳኛ የለም በመባሉ በችሎት ፊት ሳይቀርብ ቀርቷል። ዳኛ ስለሌለ የክስ ቻርጁም አልደረሰንም፣ ነገ ጠዋት ይዘነው እንመጣለን ብለውም ተመልሰዋል ሲሉ አቶ ሄኖክ ዛሬ ከሰዓት በከፍተኛው ፍርድ ቤት የነበረውን ሁኔታ አስረድተዋል። ግብጽ ለኢትዮጵያ በቆፈረችው ጉድጓድ ራሷ ገባች ተባለ። የግብጽ አብዮተኞች አስተባባሪ ኮሚቴ በሰጡት ትዕዛዝ መሰረት ሱዳንን ከግብጽ የሚያገናኙት ሁሉ መንገዶች ሙሉ ለሙሉ ተዘግተዋል። አብዮተኞቹ መንገዶቹ ለቀጣይ ተከታታይ ቀናት ዝግ እንዲሆኑም አዘዋል። ኮሚቴው መንገደኞቹ እንዲዘጉ ያዘዙት በአልሲሲ የሚመራው የግብጽ መንግስት የሱዳንን አምባገነን ስርዓት ዕድሜ ለማራዘም የሚያደርጉትን እንቅስቃሴና ጣልቃ ገብነት በመቃወም ነው ተብሏል። በምዕራብ ወለጋ በቶሌ ቀበሌ ዘግናኝ ጭፍጨፋ ከደረሰባቸው ቤተሰቦች መካከል የአንድ ቤተሰብ አባላት የሆኑ 22 ሰዎች ይገኙበታል። 22 ልጅና የልጅ ልጆቻቸው የተገደሉባቸው የቶሌ ቀበሌ ነዋሪ የሆኑ አማራ ስለ ጉዳዩ እንዲህ ይገልጻሉ። የተገደሉባቸውን ቤተሰቦቻቸውን ራሳቸው መቅበራቸውንም ተናግረዋል። ግድያው በተደረገበት ስፍራ የፌዴራልም ሆነ የክልል ባለስልጣናት እንዳልመጡም ገልጸዋል። እኚህ አባት አቶ መሐመድ የሱፍ ሙሄ ይባላሉ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ነዋሪ ሲሆኑ እድሜያቸውን በትክክል እንደማያውቁት ነው የገለጹት። የቶሌ ቀበሌ ነዋሪው አቶ መሐመድ 22 ቤተሰብን በአንድ ቀን እንደተገደለባቸው ለአላይን አማርኛ ተናግረዋል። ከተገደሉባቸው ቤተሰቦች መካከል ከወለደች አራት ቀን የሆናትን መጫት ልጃቸው አንዷ መሆኗን ገልጸዋል። አቶ መሐመድ ዩሱፍ የአራት ቀን መጫት ልጃቸው ከነ ልጇ በጥይት መገደሏን ያነሱ
ያነሱ ሲሆን ገዳዮቹ ህፃናን እንኳን አለመተዋቸው እጅግ እንዳሳዘናቸው ገልጸዋል። አቶ መሐመድ ልጆቻቸው ከነልጅ ልጆቻቸው መገደላቸውን የገለጹ ሲሆን የመጀመሪያና ሶስተኛ ልጆቻቸው እስከ ልጅ ልጆቻቸው አምስት አምስት ሆኖ መገደላቸውን ያስረዱት ሁለተኛዋ ልጃቸው ከሶስት ልጆቿ ጋር መጫቷ ልጃቸው ከሁለት ልጆቿ ጋር ሌላኛዋ ልጃቸው ደግሞ ከአንድ ልጇ ጋር እንደተገደሉባቸው አቶ መሐመድ ለአላይና አማርኛ ተናግረዋል። በቅርቡ የተዳረችው የአቶ መሐመድ ልጅ እንዲሁም አንድ ወንድ ልጅም እንደተገደሉባቸው ነው የገለጹት። አቶ መሐመድ በአጠቃላይ 6 ልጆቻቸውና 16 የልጅ ልጆቻቸው መገደላቸውን የገለጹ ሲሆን የቀበሯቸውም ራሳቸው እንደሆኑ አስረድተዋል። አሁን ላይ አዛውንቱ እናታቸውም አባታቸውም የተገደሉባቸውን 7 ልጆችን ይዘው እዚያው ቶሌ ቀበሌ መቀመጣቸውንና መሸሻ ለመቻላቸውን ገልጸዋል። አቶ መሐመድ በታጣቂዎች እንደተገደሉባቸው የጠቀሷቸውን ሁሉንም ራሳቸው እንደቀበሩ ነው ያስረዱት። ሀዘንተኛው አዛውንት የራሳቸውን ቤተሰቦች ጨምሮ በአጠቃላይ 60 ሰዎችን መቅበራቸውን ይናገራሉ። የእኔ ልጆችና የልጅ ልጆች የቀበርኩት እኔ ነኝ። በእኔ እጅ ነው የተቀበሩት። ማንም አልቀበረልኝም። እኔው ራሴ ነኝ የቀበርኳቸው ሲሉም አቶ መሐመድ ተናግረዋል። ከሟቾች ባለፈም የቆሰሉ 6 ልጆች እንዳሏቸው ገልጸዋል። አንደኛዋ ልጃቸው አዲስ አበባ ጥቁር አንበሳ ስፔሻላይዝድ ሆስፒታል እንደሄደች ገልጸዋል። አዲስ አበባ የሄደችው ልጃቸው እግሯ ይቆረጥ አይቆረጥ እየተባለ እንደሆነ ያነሱት አዛውንቱ የሟቾቹን ስም ዝርዝር መናገር እንደሚችሉም ነው የገለጹት። አቶ መሐመድ የሱፍ ሙሄ 22 የቤተሰብ አባላትን ካሳጧቸው ግድያ የተረፉት በቆሎ ማሳ ውስጥ ገብቶ እንደሆነ ተናግረዋል። እርሳቸው በበቆሎ ማሳ ውስጥ ገብተው የተደበቁት ገዳዮቹ ሴትና ልጅ አይገድሉም በሚል ግምት እንደሆነ ለአላይን አማርኛ ነው የተናገሩት። የአቶ መሐመድ የሱፍ ሙሄ ጓደኛ መሐመድ አሊ በበኩላቸው የልጃቸው ሚስት ከነ ልጇ እንደተገደለች ያነሱ ሲሆን ጓደኛቸው አቶ መሐመድ ይሱፍ ግን 22 ቤተሰቦቻቸውን ማጣታቸውን አረጋግጠዋል። ጥቃት አድራሾቹን ያውቋቸው እንደሆነ የተጠየቁት አቶ መሐመድ ከግድያው በፊት ወደ ደምቢዶሎ በቶሌ ቀበሌ ማለፋቸውንና ምግብም ጠይቀው እንደነበር ገልጸዋል። ጥቃቱ ሲፈጸም ወንዶች በብዛት ወደ ስራ ሄደው እንደነበር አቶ መሐመድ አስረድተዋል። አሁን ላይ እናታቸውና አባታቸው የተገደሉባቸውን 7 አባታቸው የተገደሉባቸውን 5 በድምሩ 12 የልጅ ልጆችን ይዘው ግራ በመጋባት መቀመጣቸውን የገለጹት አቶ መሐመድ የፌዴራልም የክልልም ባለስልጣናት መጥተው እንዳልጠየቋቸውን ያነሱት በምዕራብ ወለጋ ዞን ቶሌ ቀበሌ በተፈጸመ ጭፍጨፋ የሟቾቹ ቁጥር 2000 እንደሚደርስ አቶ መሐመድ አስረድተዋል። በምዕራብ ወለጋው ግድያ ላይ አስተያየት እንዲሰጡ የተጠየቁት የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊዎች ተደጋጋሚ የስልክ ሙከራ ቢደረግላቸውም ሀሳባቸውን ግን ማካተት አልተቻለም። የፌዴራል መንግስት ግድያ ከተደረገበት አካባቢ የህግ ማስከበር ስራ እየሰራሁኝ ነው ይላል። የአማራና የኦሮሚያ ክልል ርዕሳነ መስተዳድሮችም አሸባሪዎችን ለማጥፋት በጋራ እንሰራለን ማለታቸው አይዘነጋም። ሰብአዊነት ከቁጥር ጋር መያያዝ እንደሌለበት ተገለጸ። ሰሞኑን በወለጋ በንጹሃን አማሮች ላይ የተፈጸመው የዘር ማጥፋት ወንጀልን ለመቃወም የግድ የሟቾች ቁጥር መበራከት የለበትም ስትል መስከረም አበራ ገልጻለች። ከዚህ ቀደም በተደጋጋሚ ወለጋ ላይ ጨምሮ በተለያዩ ቦታዎች ዘር ተኮር የንጹሃን ጭፍጨፋዎች ሲፈጸሙ ዝም መባሉ፣ ዛሬ ላይ በምዕራብ ወለጋ ቶሌ ቀበሌና ጎራባሽ ቀበሌዎች በሺዎች የሚቆጠሩ ህጻናት፣ እናቶች፣ አዛውንቶችና ሌሎችም እንዲጨፈጨፉ ሌላ ገፊ ምክንያት መሆኑን መስከረም አበራ ጠቅሳለች። መምህርትና ጸሐፊ መስከረም አበራ ሰሞነኛውን የዘር ጭፍጨፋ አስመልክቶ በኢትዮ ንቃት ሚዲያ ላይ ስትናገር የውጭ ሀገር ብዙሃን መገናኛዎች እንኳን ከዚህ ቀደም ንጹሐን ሲገደሉ ሰምተው እንዳልሰሙ ማለፋቸው በታሪክ ተጠያቂ የሚያደርጋቸው ነው ብላለች። ያ ነገር ተጠያቂነታቸው እንዳለ ሆኖ ለአሁኑ ግን እናመሰግናለን ነው የሚባለው። ጥሩ ነው ትኩረት መስጠታቸው። ውጭስ ደግሞ በጣም እንደ ጅማሬ አይደለም፣ አንድ ሁለት ምናምን አለ፣ በደንብ ነው እሱ። በጣም ያጽናናል። እውነቱን ቁጭ ያደረገ ነው። አማራ ሲቪሊያን ደስ የሚለኝ እሱ ነው። በደንብ ትክክለኛው ነገር ተገልጾ፣ ሆኖም ግን አሁን ላይ በተሻለ መልኩም ጭፍጨፋው የዘር ማጥፋት ወንጀል መሆኑንና የተፈጸመውም በአማራዎች ላይ እንደሆነ እነዚህ የውጭ ሚዲያዎች በግልጽ መዘገባቸው የሚያስመሰግናቸው እንደሆነ ነው መስከረም አበራ ያነሳችውም። ከዚህ ቀደም የነበሩ ግድያዎችን የአሁኑን ያህል በሺዎች የሚቆጠሩ ንጹሐን ስላልተጨፈጨፉ ብቻ ጆሮ ዳባ ልበስ ብለው እነዚህ የውጭ ሚዲያዎች ማለፋቸው ግን ተገቢ ያልነበረ ተግባር እንደሆነም ተናግራለች። ያኔ ይሄ ነገሩን የቁጥር ነገር ባያረጉት 87 ሰው አንድ ቀን ተቀብሮ ያውቃል፣ 100 ሰው 200 ሰው አልቆ ያውቃል። የዛን ጊዜ ስንናገር ሲነገራቸው ምንም አይመስላቸው ነበር፣ ዝም ብለው ነው የሚያልፉት፣ ምንም ጭራሽ አያነሱ። ተመሳሳይ ነገር በሌላ ብሔረሰብ ላይ ተፈጸመ ሲመስላቸው ግን ይዘግባሉ። ኢትዮጵያን ንቀዋት ነው እንዳትል
ልክ እንደነዚህ ሚዲያዎች ሁሉ ሌሎች ማካላት ከዚህ ቀደም የተፈጸሙ ግድያዎችን በተመለከተ ተቃውሞ ሲሰማ ምን ነው ተንጫጫችሁ አልቃሾች ይሉ ነበሩ ሰዎች በተለይም የብልጽግና ደጋፊዎች ሰሞኑን ያሰሙትን አይነት ተቃውሞ በፊትም ሊያሰሙ ይገባ እንደነበር መስከረም ገልጻለች አርቲስቶች ተዋቂ ሰዎች ጋዜጠኞች እንዲሁም ሌሎች ያሁኑን ተቃውሞ መቀላቀላቸው የሚያስመሰግናቸው እንደሆነ ተክሳ ይሄ ተቃውሞ እንቅስቃሴ ቀድሞ ተደርጎ ቢሆን የነዚህ ንጹሃን ህይወት መታደግ ወይም ደግሞ የሟቾቹን ቁጥር መቀነስ ይቻል እንደነበር ማስረድታለች አርቲስቶች ታዋቂ ግለሰቦች ከዚህ በፊት ሰውን አልቃሻ ያሉ ሲሳደቡ የነበሩ ጆይን አርገዋል ቴንክ ዩ እንኳን ጆይን አረጋው አሁን ጆይን ማረጋቸው በጣም ጥሩ ነው ያስመሰግናል ግን ቀደም ብለው ሰምተዋላ ባይሰሙሽ ቀደም ብለን ጥቂት ሰዎች ስንናገር ጆይን አርገውን ቢሆን ኖሮ የዛሬው እንቅስቃሴ ያን የተደረጎ ቢሆን ኖሮ የሰው ነገር የሰባዊ መብት ጉዳይ የቁጥር ጉዳይ ባይደረግ ኖሮ እነዚህ ሰዎች ህይወት ማትረፍ እንችል ነበር የቀድሞ ዘመታ መንግስትም የንጹሃኑን ጭፍጨፋ ንቆ እንዲተው እንደተመቻቸለትም መስከረም የገለጸች ሲሆን የዘገየ ተቃውሞ ወደ ባሰልቂስ የሚመራ መሆኑንም ነው ያብራራችው። ሌት የሆነ ሪአክሽን መጥፎ ነገር ያመጣል ነው እና ሁልጊዜም ጩኸት ነው ለቅሶ ነው አይደለም። አሁን የዛሬው ጩኸት መንግስትን አስደንግጧል፣ ኢንተርናሽናል ማህበረሰቡን እንዲያቀጣጥለው አድርጓል። ስለዚህ መናገር አክት ማድረግ አርሊ አክት ማድረግ በጣም ሚኒንግ አለው ትርጉም አለው እኛ ይመስለንም ግን ትርጉም አለ። ስለዚህ ሱኖሮላተርኮ ሄደው መጨረሻ ላይ ኮ ጆይን አረጉ እኛን አልቃሻም ይሉን ጆይን አረጉ ነው።